أبدا لا يجدون وليا ولا نصيرا يوم تقلب وجوههم في النار يقولون يا ليتنا أطعنا الله وأطعنا الرسولا وقالوا ربنا إنا أطعنا سادتنا وكبراءنا فأضلونا السبيلا ربنا وقلب وجوههم في النار يقولون يا ليتنا أطعنا الله وأطعنا الرسولا يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه فكرميا الله سبحانه وتعالى بزبوتا بزور بزب تبارك مسجد وست لاغنا ينجيتا مسغانا ياقربن با اسلامنا غباي كفتنيا مكربيت يا تقمطوا برنامج تكتلو የጸሎትና የአዝካር ፕሮግራሞችን ለመሳተፍ ተቀረበልን ጥያቄ መሰረት በአክሱም መስጂድ በአሁኑ ሰዓት ያው ፕሮግራማችን እየጀመረ ነው በቁርአን ተከፍቷል ማለት ነው የመክፈቻው ቁርአን ኢሳሉነካ አንሳብሮ ነው የተነሳው እና ስለወሳኙ ሰዓት ይጠይቁሃል ኢላላ አላህ Subhanahu Wa Ta'ala እና ይህች ሰዓት እኛ የምናቀስ ሰዓት አይደለችም የሰሳ ደቂቃ ሰዓት ሳይሆን የዓለም ጣፈንታ የሚወሰንባት ሰዓት አለች ይህች ዓለማችን ፈርሳ በሌላ ዓለም የምትተካበትን ዕለት ተንሳኤ ዕለት የሚባለው ማነው መልቂያማ የሚባለው ስለሱ ቀደምት ነብያቶች ሁላቸውም በየተራቸው በመጡ ቁጥር ያው የአርካነል ኢማን አካል ነውና በመጨረሻው ሰዓት ማመን ሁሉም ነብዮች አስተምረዋል እና የዓለም ፍጻሜ የሚሆነበት የመጨረሻ ሰዓት አለ ብለህ ንገራቸው ባለው መሰረት ነብዩ አለይሂ ሰላቱ ወሰለም ወቱእሚኑ ቢየውም الاخر ብለው ሲያስተምሩ ተቃዋሚዎቻቸው የመጨረሻ ሰዓት አለች ስላለ የዓለም ፍጻሜ የሚሆነባት ይሄንን ካልክ አይቀር ያ መቼ ነው የሚደርሰውና የሚከሰተው ካሁን ጀምሮ ስንት አመት ቀረ ወይም ስንት ወራት ስንት ሳምንታት ስንት ሰዓት ይሄንን እቅጩን ንገረን መታከውን ክብለው ጥያቄ አቀረቡ ለረሱል ይሄን ከማቀረባቸው በፊት አላህ Subhanahu Wa Ta'ala የቂያማ ቀንን ምስጥር ማምጣቷን እንጂ ዝርዝር ሁኔታና ግዚየ የቀመሯን ለማንም ነብይ አልተናገረም ነሳአታቲየቱን አካዱ ኡኽፊሃ ባለው መሰረት ቂያማ ቀን ማምጣቷ የማይቀር ነው ተንሳኤለት ፍጥረታት ይነሳሉ ግን መቼ ነው የሚነሱት እቅጩ እለቱ መቼ ነው የሚለውን ለማንም አልገልጽም የራስ የምስጢር ነው ብለዋል ለማን
ስለዚህ ነብዩ እንዳይሳሳቱበት እንዲህ አይነት ጥያቄ ሊነሳብህ ይችላል። ይሄ ጥያቄ በሚነሳ ጊዜ ና ቁል ኢነማ ኢልሙሃ ኢንደ ረቢ የሷውቀት እለቷ መከሰቻዋ ባለቤቷ አላህ እንጂ እኔ አላውቅም በላቸው። መልእክቱን አድርሻቸዋለሁ መቼ እንደሚደርስ ሲደርስ ታገኙታላችሁ በላቸው ይላል ማለት ነው። በዚህ መሰረት እንግዲህ ያው የሰው ልጆች ከሞት በኋላ ይነሳሉ፣ በሰሩ ስራ ይጠየቃሉ፣ ይመነዳሉ። እንደ ውጤታቸው ከፊላቸው ወደ ጀሃነም ከፊላቸው ወደ ጀነት ይመራሉ የሚለው የመላው ነብይ አስተምሮት ነው ማለት ነው። እና ከዚህ ጋር ተያይዞ ነብዩ አለይሂ ሰላቱ ወሰለም ያቀረቡት ሐዲስ አለ፣ ይሄ የመጨረሻ ሰዓት የምትባለውን በተመለከተ ማለት ነው። እና ይህ ሐዲስ ለኔ የተሰጠኝ ፕሮግራም የታላላቅ ነብያቶችንና የደጋጎችን ታሪክ የሚዳስስ አስተምሮ ቢሆን የሚል ነበርና በአጋጣሚ ተገናኝተዋል ሁለቱ ርዕሶች ማለት ነው። ነው መልቂያማ ሲሆን ፍጥረታት ከየወደቁበት ይነሳሉ። hatta ያልተቀበሩት እንኳን ቢሆን አሞራ አውሬ አራዊት የበላቸው የተቃጠሉ አመዳቸው ጎን የጠፋውም ሳይቀር በአላህ ኃይልና ጥበብ ተነሱ ብሎ ጌታ ያስነሳቸዋል። በሚነሱበት ጊዜ አንድ አውላላ ሜዳ ላይ ተሸክፈው ተሰባስበው ይመጣሉ ማለት ነው። ከዛ ወደ መጨረሻ አድላቸው ተመመራታቸው በፊት ብዙ አመታቶችን በሜዳ ላይ ሰዎች ያለመጠለያ መቆም መቀመጥ መሄድ መንቀሳቀስ በማይችልበት የገዛ ላበታቸው እንደ ባህር ውጧቸው በሚጨነቁበት ሰዓት ላይ ያአላህ መልእክተኛ አለይሂ ሰላቱ ወሰለም በዛ ጊዜ የሚከሰተውን ሁኔታና የሚካሄዱት ነገሮች ባጭሩ ተከለላ አድርገው አምስት ወይም ሳቸው ጋራ ስድስት ነብያትን ያሳተፈ ሐዲስ ተናግረዋል። ስለሱ ነው ዛሬ የምናነሳው ማለት ነው። እና አቡ ሁረይራ እንደሚያወሩት እና በቡኻሪና በሙስሊም እንደተዘገበው ነብያችን አንድ ቦታ ጥሪ ቦታ አብረን ሄርንና እዛ በምግብ ላይ ያያለን አጥንት ስጋ ቀልጥም ተሰጥቷቸው እሱን እንደዚህ የጋጡ ይያሉ መንቸም በተገኘው አጋጣሚ ሁሉ ነብዩ ግዚያን መጠቀም ይወዳሉና ሰዎች ብዙም ሆነ ጥቂት በመከራም ሆነ በደስታ ሪሳላቸውን ማስተላለፍ ሁሉ ግዚያ ተየለተለ ተግባራቸው ስለሆነ አነ ሰይዱ ወልዲ አደም አሉን ይላል። ወይም አነ ሰይዱ الناس የሰው ልጆች ሁሉ አለቃ ነኝ አላህ Subhanahu Wa Ta'ala በመድር ላይ የፈጠርኳቸው የሰው ልጆች ሁሉ አለቃና ቁንጮ አንተ ነህ ብሎኛል በማለት ንግግር ጀመሩ ይላል። እና ወሃል ተድሩነ ሚመዛሊክ የኔ አለቃነት የሚገለጽና የሚንጸባረቅበት ሁኔታ ታውቁ ይሆን ወይስ ልንገራችሁ አሉ። ንገሩን እንጂ سنላቸው ያ ይህች ዓለማችን ፍጻሜ ላይ በመትደርስበት ጊዜ ሰማዩም ምድሩም በላዋ ላይ በዙሪያ ያለ ነገር ሁሉ ይፈርሳል ይተራመሳል። ከዛ በኋላ ሙታን ይነሳሉ። ሌላ ነጭ ብር የመሰለች ንጹህ መሬት ትዘረጋለች። እዛ ምድር ላይ ፍጥረታት የተባሉ ሁሉ በሙሉ ተሰብስበው እንዲቆሙ ይደረጋሉ። የውመ የቁሙ الناስ ለረቢ العالمين እንዳለው ቁርአን ማለት ነው። በዛ ሁኔታ ላይ በጣም እንግዲህ ረጅም የሆነ መጉላላት ያጋጥማቸዋል የሰው ልጆች ማለት ነው። ተነስተዋል፣ እዛ ቦታ ላይ ቆመዋል። ከዛ መሄድ መንቀሳቀስ መቀመጥ መተኛት አይፈቀድም። ቆመ እንደ ጨፈቃ መጠበቅ ብቻ ነው ውሳኔ ነው ማለት ነው። በዛ መጉላላቱ በሚበዛባቸው ጊዜ ሰዎች መንሾካሾክ ይጀምራሉ አሉ። ይሄ መቆምና መጉላላት በጣም በዛ ተጨነቅ ምን ይሻለናል እንግዲህ ለያው አስነስቶናል ካስነሳን የሚለን ነገር ብሎን ውሳኔያችንን ተቀብለን ወደ ተመደበልን ቦታ መሄድ ያለብን እንጂ ስተመቸ ነው እንደዚህ ምን ጉላላው የሚል ጥያቄ ይነሳል። ታዲያ አላህን ሱብሃነሁ ወተዓላ ማን ነው ሂዶ ደፍሮ መጠየቅ የሚችለው በሚባልበት ጊዜ ሰው ይጨንቋቸዋልና እንግዲህ አንድ ከበድ ያለ ነገር ሲመጣ ታላቅ ሰው ይፈልጋል። ታላቅ ሰው ሁሉም ሰዎች የሚስማሙበት አባታችን አደም አሉ የሰው ልጆች መነሻ የመጀመሪያው ሰው እሳቸውን እንግዲህ በእምነት እንኳን የማይቀበሉ ቢኖሩ በአባትነታቸው ይቀበላሉና ሁሉም አደምን ብንልክ ይላሉ ማለት ነው። አደም ጋር ሄደው አባታችን አደም ሆይ ይላሉ። ይሄው ሰዎች ያሉበት ሁኔታ በጣም ፈታኝ የሆነ ሁኔታ ነው ያለው። በገዛ ላበታችን ተዘፍቀን ተውጠናል እና ተጨንቀናል መንቀሳቀስ አልቻልም። ይሄን ነገር ጌታ ዘንዳ ሄደ ብትጠይቅልንና ውሳኔ ፍርድ ውሳኔ እንዲሰጥ ብታረግልን ምን ይመስልሃል ተብሎ ለነብዩላህ አደም በጀመሪያ ቅድሚያ ሐሳብ ይቀርባል። ያኔ አደም ሁኔታው ከባድ መሆኑን ስለሚያውቁ የሁላችንም አባት ታላቁ ሰው የሰው ልጆች ሁሉ ምን ያባት ቢሏቸውም
እንደዚህ ልትሸነግሉኝ አትሞክሩ አሉ። እኔ ታላቅ አባታችሁ ብሆንም ምናልባት የመጀመሪያው ታላቅ ወንጀለኛ ነኝና እኔ በዚህ ሁኔታ ላይ ያለው ወደ ጌታ እጄ መጠየቅ አልችልም። እነ ረቢ ቀዲበ ለየውም ጋዳባን የኔ ጌታ በአሁኑ ጊዜ በጣም ከባድ ቁጣ ተቆጥቷል። እንዲህ አይነት ቁጣ እስከዛሬ ተቆጥቶ ማያቀም ለወደፊትም ይደግመው አይመስለኝም። በዚህ ሁኔታ ላይ ያለው እኔ እጄ ሰዎች ተጉላላን ይላሉና አንድ በላቸው በየመጠየቁን እፈራለሁኝ። ምክንያቱም ይሄንን ከጠየቅኩኝ አንተ ኮነ ለዚህ መከራ የዳረካቸው መጀመሪያ ፈጥሬ ከባለቤት ጋራ ሐዋ ጋራ ጀነት ውስጥ ገብታችሁ እንድትኖሩ ጋብዣችሁ ነበር። እዛ የከለከልኩህን ቦታ ቅጠል ቀንጥበህ በልተህ በዛ ምክንያት ነው ወደ ምድር የተወረወርከውና መከራ ሀገር ላይ የጣልካቸው እነዚህን ሰዎች። ስለዚህ አንተ ብሎ አዛኝ የዛ ጊዜ ለምን አላሰብከው ነበር ለልጆችህ? ዛሬ ነው እንደምታስብላቸው ብሎ ቢወርፈኝ እኔ አብጃለሁኝ። እና ነፍሲ لا اسالها احد غير እኔ ራሴን መውጫ ቀዳዳ ባገኘሁኝ ከኔ በስተቀር ለማንም አልጠይቅም በማለት መልስ ይሰጣሉ ነብዩላህ አደም ማለት። ያኔ ሰው ይተጨንቀዋልና ታዲያ ከርሶ የበለጠ ማን አለ? እርሶ ካልቻሉ ደግሞ ማን ነው ይሄን ነገር ሊፈጽም የሚችለው? በሚሏቸው ጊዜ ይذهبوا الى غيري ሌላ ሰው ፈልጉ አማራጭ እኔ አልችልም ይላሉ ማለት ነው። አረባክ ሌላ ሰው የሚባለውንም እኮ ሰው ታልጠቆሙ አናቀውም ሲሏቸው ይذهبوا الى ابني نوح نوح የሚባል ነብይ ከኔ በኋላ ታላቅ ነብይ ታጋይ ተልኳል ማለት ደርሶኛል። እሱ ምን አልባይ ከቻለ ወደሱ ሂዱ ብለው ከራሳቸው ለመገላገል ያህል ይገፉታል ጉዳውን ማለት ነው። ሰዎች ጨንቋቸዋልና ወደ ነብዩ ኑህ ተመልሰው ይመጣሉ። ነብዩ ኑህ ላይ መጥተው ያ ነብይ الله يا نوح قد اثنى الله عليك عبدا شكورا انه كان عبدا شكورا ብሎ በጣም አመስጋኝ ጌታውን አወዳጅ ባሪያዬ ነው ብሏል። እና ደግሞ የታጋዎች ሁሉ ቁንጮ ነው ፈለቢ ተፊ ማልፈሰነቲን ኢላ 50 አማ ለ50 ለሺ አመት 50 የጎደለው በዳዋ ላይ ሰለቸ ደከመይ ሳትል ስትደክም የኖርክ ታላቅ ታጋይ መሆነን ቁርአን መስክሯል። ስለዚህ ባክ ዛሬ እርዳን ምንድነው መረዳችሁ በሚሏቸው ጊዜ ይሄው በዚህ በመቁላላት በመጨነቅ ላይ ያለን ነውና ጌታ ውሳኔ እንዲሰጥ ጠይቅልን ይላሉ። እኔ አብጃለሁ እንደ ይላሉ ጌታዬ እኮ በጣም ዛሬ ተቆጥቷል። እንዲህ አይነት ቁጣ ተቆጥቶ ያቀም ወደፊት ማይደግመው ስለዚህ እኔ ደግሞ በብዙ አመታት ትግል ባልፈም በመጨረሻ ትግስት የተሟጦ ላተዘራለ الارض من الكافرين ديارابየ በመድር ላይ ያሉን ሰዎች ለጥፋት የዳረኩኝ ረግሜ ለውሃ ማጠልቀለቅ ዳርከኝ። ስለዚህ لا يكون اللعانون شهداء عند تبالو ተራጋሚ ከላጋ ይሆን እኔ አልችልም እባካችሁ ዞር በሉልኝ ይላሉ ማለት ነው። ታዲያ ወዲያት ነህድ በሚሏቸው ጊዜ ሌላ ሰው ፈልጉን የምን አቅላቸዋለሁ አረባክ ሌላው ሰው ምትለውን ሲጠቁመን ሲሏቸው እሳቸውም ደግሞ ከራሳቸው ለማባረር ያህል እዛቡ ሙላ ሙሳ አሉ። ወደ ሙሳ ብትሄዱ ይሻላል ሙሳ ያው ከለመ الله موسى تكليما ብሏልና ጌታ በዱንያ ላይ በግልጥ ያላስተርጓሚ ያናገረው እሱ ነው እንዳውም ልምድ ያለው እሱ የማናገር በኺብራው ሊጠቀም ይችላል በማለት ወደ ሙሳ ይልኳቸዋል። ሙሳ ጋር መጣው አሁንም ታላቁ ያላህ ነብይ እና አላህ በቀጣ በጋሪ ያናገረ ታላቅ ሰው ነህና ባከርዳን ምንድነው መረዳችሁ በሚሉ ጊዜ ይቅርታ አለፍኩኝ ኑህ ኢብራሂም ናቸው የሚቀድሙት ኢብራሂም ወደ ኢብራሂም ይላካሉ። ኢብራሂም ያው አበላምቢያ በመባል ይታወቃሉ ሰይዱ ሙሐዲን ወልሁነፋ ናቸው። እና ኢብራሂምንም በሚጠይቋቸው ጊዜ ለክ እና ደም ያሉት ነው የሚደግሙት አብረው ተገናኝተው ባንዴ ወሰኑ ይመስላሉ። ስለዚህ መረጃው ደርሷቸዋልና እኔ ኢብራሂም ኸሊሉ الرحማን ተብሏል ያላህ ልዩ ወዳጅ ነው። ስለዚህ በወዳጁ ነውና የሚሰው የሚገላገለው በወዳጅነት ዛሬ እርዳን ይላሉ። ምንድን ሆናቸው እንደዚህ ነው ያያየው ምን ተጠይቀናል ቃውጢ ላይ አይደለም እንደ ያለ ነው ይላሉ። ስለዚህ እኔ አልችልም ጌታዬ ተቆጥቷል እንደ አይነት ቁጣታውን ቀደም አላሳለፈም ወደፊትም አይደግመውም አሁን ደግሞ እኔ ይሄን ነገር ብቁ አይደለሁም አንተ ኸሊሉ الرحማን ይከራከሯቸዋል ያላህ ልዩ ወዳጅ እኮ ተብለሃል ኢነማ ኩንቱ ኸሊላን ሚን ወራአ ወራ አሉ። እኔ እኮ ኸሊል የተባልኩት ከሁለተኛ ደረጃ ሶስተኛ አራተኛ ምን ይታወቃል ተኔ የበለጠ ሊኖረው ይችላል ስለዚህ ባካችሁ ተውኝ ይላሉ። ታዲያ ወዴት እንሂድ? ወደ ሙሳ ሂዱ ይላሉ። ሙሳ እንዳውም ልምድ ያለው ጌታን የማናገር በገሃድ እሱን ብትጠይቁ ይሻላል ይላሉ። ወደ ሙሳ ሲሄዱ ሙሳም ጋራ የተገኘው መልስ ተመሳሳይ ነው ማለት ነው። እና ኢብራሂም እንዳውም ሶስት ውሸት ዋሽቻለሁኝ
وشيطان دمو دي اي شفي اي هون ميبال حق قال اي فقد لي يمغو يلالو اوقو لما املت مالت سلازي ثلاثه شيط يميلوت ونت اندي ميبالو وشتو نو ادلم باغطماچو فتنا كذا لموطاتنا لما املت بلو يتلايو اشمراوي قالاتوچ تناغرو نبرنا انزان نغروچ فقطتا غادو مناغر تچه لمدين نو አንደኛው ጣዖቶችን በሰባበሩ ጊዜ መንፈአለ ሀዛ ቢአሊሃቲና ኢብራሂም ስላ በልፈአለው ከቢሩ አንተ ፈአልተ ሀዛ ጣዖቶቻችን የፈላለጥከው አንተ ነህ ስለዋቸው እኔ በመናቅም የሚስኪን ጣዖትን የሚያል ነገር የናንተን ጌቶች እንዴት ተሰብራለሁኝ ምናልባት ትልቁ ጣዖት ይሆናል እንጂ እንዲህ አረገው ብለው ተላውን ታላቁን ጣዖት ተጠረቢያውን ተካሻው ላይ ያደቀነውለት ነበር የሄዱትና ያው ጦር መሳሪያውን አዝሎ የተቀመጠ ወንጀለኛ ይያለ እንዴ ለምን ተጠየቃለሁኛ አሉ እና ፈሳሉ ምን ካኑ እንጥቆን አጥቂው ሆነ ተጠቂው መናገር የሚችል ከሆነ ጠይቋቸው ሲሉ ለቀዲ ዓሊም ተማ ሆላ እንጥቆን እንደማይናገሩማ አውቀህ ነው የለብህን የሰራው አሉ። እዛው መጨረሻ ይሄ አንዱ ውሸት የተባለው ይሄ ነው ግን በአሽሙር በልፈአለው ከቢሩ ማለት የናንተ የውሸት አምላኮችን እንደዚህ እንኳታቸው ተከክለኛው خالق السماوات والارض الله ነው الله ان يلقوا باچو نو مالታቸው ነው ስለዚህ አክበሩ الكبار الله ነውና ይሄንን ፈልገው ሰዎች የገባቸው ግን ተልቆ ጣዖት ንንሾችን ፈጃቸው በሚል ሆኖ ነበር ማለት ነው። ሌላው ያው ኋላ ይሄን ለማድረግ አስበው እንደ በወጡበት ጊዜ አመት ባል ነበርና ምግቦችን መጠጦችን ጣዖቱ ዙሪያ ድርድረው ለጭፈራ ሲወጡ ናብረን ንህር ሲሏቸው አይን ያሞኛል እንዲ ሰቀይማሉ አርግጥ አላመማቸው ግን የመንፈስ ህመም ነበረባቸው ህዝባቸው በጣዖት በሽርክ የተበክሎ እንዴት አርገነ ይሄን ሁሉ ህዝብ ማውጣት አለብኝ ያሉ ይጨነቁ ነበርና ያንን አስበው ነው አመኛል ያሉት እንጂ ወነት እንዴት አስበው ራስ መታታማቸው አልነበረም ለምን ራስ ያመኛል ይሄ እንደው ሸት ቆጠሩት ሳቸው ማለት ነው። ሌላው ባለቤታቸውን ሳራን በስደት ላይ የተንከራበቱ ይያሉ በበረሃ አንድ አምባገነን ፍራኦን በግብጽ ሀገር ላይ قام ليقماچو موكرو نበረ እሷን ደሞ ሲመረምሩሽ ወንድሜ ነው በይ ወንዴ ባሌ ነው እንዳትይ ምክንያቱም ታሪኩን ያውቃሉ ባሌ ነው ካሉ አንድ ቆንጆ ሴት ሊቀማ ከፈለገ ባሏን ሳይገልድ ከማንኳ ቢሆን አይወስድም ነበር ለምን ባል ሚስቱን ተቀምጦ አይኖርምና ያጠቃኛሉ ለስለሚፈራ ማለት ነው። ወንድሜ ነው ካለሽ ግን ዝም ብሎ ያው ሰውየውን ያባረዋል እሷን ያስቀራል። ስለዚህ ያንን እንግዲህ ለመጣደግ ሲሉ ሲጠይቅሽ ወንድሜ ነው ባሌ ነው እንዳትይ ብለዋት ነበር። እሳቸውም ሲጠየቁ እህቴናታሉ እሷም ወንድሜ ነው ተባባሉ ማለት ነው። በዛ ማከለ ያው ሳራን ሊደፈር ሞከረ አልተሳካለትም በመጨረሻ እንዳውም አገልጋይ ሸልሞ ለቀቃት ማለት ነው በአላህ ጥበቃ። አሁን ታዲያ ሚስቴን እህቴናት ያሉበትን እዛው ተቁመዋል فإنه ليس غيري وغيرك في هذه الأرض من المؤمنين በዚች ምድር ላይ አንቺና እኔ በእምነት ወንድማማች ነን በአካል ባልና ሚስትም ብንሆን انما المؤمنون اخوة بالاو مسرات نوساچين يتتكموت ማለትም ስለዚህ እነዚህ ሶስቱ ሸቶች ለምን ጋዱን ግልጹን አልተናገርከም ብሎ ደግሞ አንተ ውሸታም አንተ ብሎ ሽምግልና ቢለኝ ምን በቃኛል አሉና ተከላከሉ ማለት። ከዛ በኋላ ወደ ሙሳ ተላኩ። ሙሳም ሲጠየቁ እኔም ቀተልቱ ነፍሰን ለዑመር ቢቀትልህ አሉ። ሁሉም አምለጫ ይፈልጋል ማለት እኔ ያልታዘዝኩትን ነፍስ ገድያለሁ ነፍሰ ገዳይ ደግሞ ለሰው አዛኝ ሆኖ መቼ ነው የመጣው ቢለኝስ አሉ። ለምን በወጣትነታቸው ገና ነብይ ሳይሆኑ በፊት የሆነ አንድ ባለ ስልጣን ሊያመናጭቃቸው ሲሞክር ፈቀዱ አለይ እንዳለው ፈወከዘው ሙሳ ፈቀዱ አለይ በቦክስ ድረቱን ብለው ገለውት ነበር። ደግሞ አላህ ምሯቸዋል ግን አሁን ለመተደ ያለ ምክንያት ያህል ያልተፈቀደልኝ ነፍስ ገድያለሁኝ ብለው ተከላከሉ ማለት ነው። ከዛ ነገሩ እየተንከባለለ ወዲያት መጣ ወደ ኢሳ መጣ ማለት ነው የመጨረሻ በኒ እስራኤል ነብይ። ኢሳም ሲጠየቁ አልችልም አሉ። ወለም የትኩር ዘንበን ይላ ኢሳ ግን እንዲህ አይነት ጥፋት አለብኝ አላሉ። ዝም ብለው አልችልም ይቅርታ አድርጉልኝ ይሄ ነገር አይመለከተኝም ጌታ የተቆጥቷል ባሁን ወቅት ነው እሱን ማናገር አልችልም አሉ። በሌላው ሐዲስ ሪዋያ ግን በሶሂህ ሪዋያ እንደመጣው ላ አስአሉ አህድን ገይሪ ራሴ ማንንም ተራሴ በስተቀር ማንንም እንዲበልልኝ ብያል ጠይቀው ወላ ኡሚ መርየም ይላሉ። መርየምን እናቴን እንኳን አንድ ነገር ቢያጋጥማት እሷን ለመርዳት እንኳን አልችልም ባሁን ሰዓት ይላል። ወኡሙ ሲዲቀቱን የተባለ የሰይደቱል አውሊያና እሷ እንኳን ብትሆን ልረዳት አልችልም አሉ። ባሁን ጊዜ በመላእክት የመቆጠሩ በአለም ዙሪያ ያሉ ጌታችን መድኃኒታችን እያሉ በእሷ ስም ይዘምራሉ።
ልጇ ግን ባንደበቱ እሷ እንኳን ቢጎልባት አልጠይቅላትም ይላል። ደግነት እሷ ይጎልባትም በእስላምም የተከበረ ቦታ ነው ያላት። አላህ ወድሷታል። የሰማዓታት ሁሉ የቅዱሳን ሁሉ ሊቅ ናት ብሏታል ቁርአን ማለት ነው። እሷም አትፈልግም ከሱ ሽምግልና እሷ እንኳን ቢጎልባት አልጠይቅም አለ። የዛ ቀን ቀውጥ ይከባል። ስለዚህ ኢየሱስ ለእናቱ የማይጠይቅ ከሆነ ለሌሎች ለማያውቃቸው ሰዎች እንዴት ይጠይቃል የሚለውን ጥያቄ ይጭራል ማለት ነው። ይሄ እንዳለ ይሁንና ነገሩ እንደማይችሉ እሳቸውም ሲናገሩ ምን ይሻለን ሲሉ ወደ መሐመድ ሂዱ አሉ። እሳቸው ደግሞ ለመገላገል ማለት ነው መሐመድ ጋር መጥተው ጠየቁ፣ ጥያቄውን አቀረቡ። አሁን ነገሩ እልባት እየቀረበ መጣ ማለት ነው። አማራጭ ጠፋ። ይሄ ሰውዬ ቃል ተቀበለ። ካሁን በኋላ ነገሩ ውሃ በላው ማለት ነው። እና ነቢዩ መሐመድ ጋር መጥተው ሲያለቅሱ ምን ሆናችሁ ሲሏቸው ይኸው እንዲህ አይነት ቀውጢ ላይ እያለን ደግሞ እንደማታቆነ ምን ሆናችሁ ትላለህ እንዴ? እሽፋ ለና ኢላ ረቢክ፣ ጌታህን ጠይቅልንና ከዚህ ቀውጢ አውጣን ይላሉ ማለት ነው። ያነ አነ ላሀ ቢኢዝኒላህ ይላሉ። በጌታዬ ፈቃድ ይሄ ነገር እኔን ይመለከተኛል። እስካሁንም በከንቱ ነው የደከማችሁት ማለት ነው፣ አልሆነ ቦታ እና አላህ ሱብሓነሁ ወተዓላ ቃል ገብቶላቸዋል። አሳ የባአተ ከረቡ ከመቃም ማህሙዳ እንዳለው ነጥላትህም ወዳጅህም የሰው ልጅ ሁሉ የሚያደንቅብህ መድረክ ላይ አቆመሃለሁ አንድ ቀን ብሏቸው ነበር። ያቺ ቀን ደረሰች ማለት ነው። ስለዚህ ሁሉም የመጀመሪያ ተመጨረሻ እነዛ አሁን የተጠቀሱ ነቢያቶች ከአደም በስተቀር ያሉት ኡሉል አዝም የሚባሉ ናቸው። አምስቱም ራሱ የነቢያት ፈርጥና የመጨረሻ ቁንጮ የሚባሉት ናቸው። አባታችን አደምን ጨምሮ ስድስት ታላላቅ ሰው ነው የተጠራው። እነዚህ ሁሉ አንችልም ብለው ያፈገፈጉበትን መድረክ እኔ አለሁኝ ብለው ነቢዩ መሐመድ ነሳ። እሳቸው ከሌሎች የበለጠ ደፋር ሆነው አይደለም፣ ሰይዱል አጥቂያ ናቸው። በጣም ጌታን ይፈሩ ነበረ። ግን የአላህ ቃል ኪዳንን ተንተርሰው ነው። አላህ ቃል ገብቷል እና ማንም ሊሰራው የማይችለውን ነገር አንተ እንድትሰራውና ዓለምን እንድታደም አደርጋለሁ ብሏቸዋልና በዛ መሰረት እሺ ይላሉ። እሳቸውም ግን ተነስተው ዝም ብለው ወደ አሁኑ ጌታ እባክህ ሰዎች ተጨንቀዋልና ምን ትላለህ አላሉ። አርሽ ስር ሄጄ በግንባር እደፋለሁኝ አሉ። ትልቁ ዙፋን ስር እዛ ሄጄ የጌታዬን እያለቀስኩኝ እጸልያለሁኝ። እልክ የሚያስፈጅ ስጁድ ነው። የሰዓታት የቀናት የሳምንታት አይደለም፣ አመታትን የሚጠይቅ ስጁድ ነው የሚያደርጉት ማለት ነው። ያን የጌታን ማወዲስና ማመሰግንበት ቃላት አሁን ልበለው ብል አላውቀውም አሉ። ተጭንቅላት ያፈልቅልኛል። ማንም ሰው በዛ አይነት አመስግኖት አያውቅም። ያንን ምስጋና እና እያዥጎደጎድኩኝ ጌታን እመጸናለሁ እለማመጠዋለሁ፣ ዘም ይለኛል እንዳላየ ለብዙ ጊዜ ያሉ። በመጨረሻ ግን ያ መሐመድ ማለክ ይላል። ምን ሆነ ነው እዚህ የተደፋው እንዳላወቀ ሆኖ ማለት ነው። እና እርፋ ራሰክ፣ ራስክን ቀጥ አድርግና የምጠይቀው ነገር ታየ ሰልቶጧ እሽፋ ትሸፋ ይላል ማለት ነው። የምጠይቀው ነገር ጠይቅ፣ ሽምግልና ፈልገ ከሆነ አቅርብ ተብዬ እጋበዛለሁ አሉ። ያ ረቢ ኡመቲ ኡመቲ፣ አንደበታቸው እየተያዘ እየተቆላጠፈ በጌታ ግርማ ስር ሆነው እና ያው ነገሩን ታውቀዋለህ፣ በዝርዝር ምን ጠይቀሃለሁ? የህዝቦች ጉዳይ ያስጨንቆኝ ነው። ህዝቦች ምን ይሆኑ ህዝቦች ምን ይሆኑ እላለሁ። ያነ ታንተ ተከታዮች 70,000 የሚሆኑ ሂሳብና ዒቃብ የሌለባቸው ልዩ የሆኑ ተከታዮች አሉ። እነዛም በቅድሚያ የጀነት ማሟሻ እናረጋቸዋለንና በቀኝ በር በኩል ግቡ ብለናቸዋል፣ ፈቅደናል ይላል ማለት ነው። እነዛ እንግዲህ ሂሳብ ዒቃብ ኬላም አይጠየቁም በአስተናጋጅ ማለት ነው፣ ቀጥታ ይገባሉ። የተረፈው ከዛ በታች ያለው ከሌላው ህዝብ ጋር ደረጃውን ጠብቆ በየተመደበለት ይገባል በማለት ውሳኔ ይሰጣል። ከዛ ካፊሩንም ጭምር ፈሪቁን ፊልጀና ወፈሪቁን ፊሰዒር ይላል። ካሁን በኋላ እዛ አውላላ ሜዳ ላይ በላብ ተነክሮ መጨነቅ በቃ እና ሁላችሁም ወደ ሂሳብ ወደ ሚዛን ኬላ ሂዱና ሂሳባችሁን አወራርዳችሁ ፈመን ያዕመል ሚትቃለ ዘረቲን ኸይረ የራ ወመን ያዕመል ሚትቃለ ዘረቲን ሸረ የራ እንዳለው የብናኝ ክብደት ያህል እንኳን ኸይር የሰራ ያቺ ሂሳብ አትጠፋበትም። የብናኝ ክብደት ያህል መጥፎም የሰራ ያቺ ሂሳብ ታገኘዋለች። በዛ መሰረት ሂሳባችሁን አወራርዳችሁ ከፊላችሁ ወደ ሲኦል ከፊላችሁ ወደ ገነት ግቡ የሚል ትእዛዝ ይሰጣል። ተረበል ዓለሚን ማለት ነው። በዛ መሰረት እንግዲህ በዱንያ ላይ ቀደም ሲል ሲተቿቸው ሲዘልፏቸው ሲሰድቧቸው የነበሩት ቀንደኛ ጥላቶቻቸው እንኳን ሳይቀሩ ቁጭት ውስጥ ይገባሉ። እንዲህ አይነቱን ሰውዬ ነው ወይ እንደዛ ስናንት ከለክለው የነበረው በማለት ሁሉም ጸጸት ውስጥ ይገባል ማለት ነው። እና በዚህ መልክ እንግዲህ አላህ ሱብሓነሁ ወተዓላ ይህንን አደርግልሃለሁ ብሎ ቃል ገብቷል ብለው የተናገሩበት አጋጣሚ ነው ማለት ነው። ስለዚህ እኛ ሙስሊሞች እንደመሆናችን የዚህ ነቢይ ድርሻ ነን።
ለሳቸውን ሱና በተቀበልንና አመራራቸውን ባከበርን ቁጥር ለዚህ ዲል ሲሆን አላህ ፍቃዱ ከሆነ ሂሳብ ሳይኖርባቸው መጀመሪያ በግንባር ቀደምነት ከመጋበዙት ቢያንስ ደግሞ በተራበር እንድንገባ ይሄንን ረመዳናችንን በአግባቡ ሱናውን ተከትለን እንድንጾምና ኢባዳችንን እድሜ ፍጻሜያችን ድረስ በትጋትና በንቃት እንድናስቀጥል አደራ እያልኩኝ መልእክቴን በዚህ አጠቃልላለሁ። ወሰለላሁ ዐለ ነብዩ ወለ አለቃ ወሰላሙ አለይኩም ወራህመቱላህ።